ጠና ስጥልኝ አዲስ አወት ተከታታዮች እንዴት ስነብታችሁ እንዴት ከረማችሁ በያላችሁበት ሰላማችሁ ጤናችሁ ይብዛ እያልኩኝ መቼም በሀገር ቤት ክረምቱ በጣም ጠንክሯል ነገር ግን ትላንትና በጣም ሚገርም አንድ ዶክመንተሪ ተላልፎ ነበረ መቼም ያላያችሁት አላችሁ ብዬ አልገምትም የኢትዮጵያ ልክ ከግቢ እስከ ሀገር በሚል በጠቅላይ ሚኒስትር ዶክተር አብይ አህመድ ተራኪነት ቀርቦ ነበር በተለያዩ የመንግስት ሚዲያዎች ላይ ማለት ነው ፋና ዋልታ ኢቢሲ እንዲሁም የተለያዩ ኦቤን ላይም እንደዚሁ ቀርቧል በመጀመሪያ ደረጃ ስለ ዶክመንተሪው አንዳንድ ነገር ከማለት በፊት እናንተ ተመለከታችሁት ወይ እንዴት አያችሁት ተመቻችሁ ወይ ስ ምን ምን ተመቻችሁ መቼም የትላንቱን አይቶ ያላደነቀ ሰው ካለ ግፈኛ ነው ነው የምለው ያው ከፖለቲካው ዘለን የተሰራውን ነገር አለማድነቅ አንችልም ለማንኛውም ተሰማችሁ ሀሳባችሁን ገለጹልኝ እንወያይበት ቀጥታ ስለ ዶክመንተሪው አንዳንድ ነገሮች ላችኋለው በምስል የተደገፈ ነው እኔ እንግዲህ በጣም የገረመኝ ከሁሉም ነገር ፍጥነቱ ነው የተሰራበት የፕሮጀክቱ ፍጥነት እንደዚሁም ኳሊቲው በፍጥነት በዛውም ተያይዞ ደግሞ ጥራትና ብቃት የታየበት ነው ሌላው ብዙዎቻችንን የገረመን እንግዲህ የወርቃማው ቤተ ሲከፈት ነው ብዙ ጊዜ በዛ ጋር ነው እንጂ የምናልፈው ቀና ብለን እንኳን ያላየነውን ግቢ ነው ጠቅላይ ሚኒስትሩ ከፍተው ያሳዩን በዚህ አይነት ሁኔታ በተለይ በተለይ ድሮ። ታሪካችን ከንጉሱ ከንጉሱን በፊት የነበሩትን በቅርስ መልክ ቁጭ ብለው ወራቸው ጠቅላይ ሚኒስትሩ ሲያስጎበኙ በጣም ነው የተደነኩት በጣም ብዙዎቻችንን የገረምን ሌላው ነገር መኪኖቹ ናቸው ታሽጎ የነበሩ በጣም ውድ የሆኑ ዘመናዊ መኪኖች እንደምታዋቸው በጣም ከነሙሉ በታቸው እንግዲህ በታሪክ መዝገብ ውስጥ የነበሩ ነገር ግን ተደብቀውን የነበሩ አባቶቻችንን ዝም ብለን እንደው ከሜዳ ተነስተን ስንሰድባቸው የነበረ እንደሆነና አባቶቻችን ግን በጣም ለሀገራችን በጣም ብዙ ነገር የሰሩ ባለውለታ እንደሆኑ ያየንበት ነው በጣም ውድ መኪናዎች አይተናል በጣም ነው የሚያምረው ሌላ በጣም ከነዚህ ስብስብ ውስጥ የሚገርመኝ ፓርት እቺ አንፊካር የምትባለው አናት እቺ አንፊካር እናንተም እኔም ተወልደን ባደግንበት ዘመን ሁሉ ውስጥ ምናልባት በፊልም ካልሆነ በስተቀረ ኢትዮጵያ ውስጥ አሁን በቀላሉ የምናየው ነገር አይደለም ነገር ግን ያንፊካር መሬት ላይ መኪና ነው ውሃ ላይ ደግሞ ጀልባ ነው እንደ ጀልባም እንደ መኪናም የሚያገለግል ነገር የዛሬ 50 60 70 ዓመት ኢትዮጵያ ነበራት አሁን ያሉት ውልድ ግን በፊልም እንጂ አያውቀውም። እንደዚሁም ጠቅላይ ሚኒስትሩ ሲያብራሩ ካያችሁ ጃንሆይ ሆይ ስልክ ሲደውሉ እንደምታዩት አሁን ነው እንግዲህ ቴክኖሎጂ ሆኖ የመጣው ስካይፕ ነገር ግን በንጉሱ ጊዜም ስልክ ሲደውሉ ካጠገባቸው በሚደውሉትን ሰው በቪዲዮ እያዩ እንደሚደውሉና ይሄ ነገር ከስካይፕ በፊት ኢትዮጵያ ውስጥ ገብቶ እንደነበረና ለህብረተሰቡ ደግሞ ቢታይ ወጣቱን የሚቀጥለውን ትውልድ ምን ያህል እንደሚያነቃቃ የሚያሳይ ነው ሲሉም ጠቅላይ ሚኒስትሩ አብራርተዋል ስካይፕ አዲስ ነገር ያልነበረ ያልታሰበ ነበር ይመስለኝ ነኝ ካደኩ ትልቅ ሰው ከሆንኩ በኋላ ስማር ያየሁት ነገር ማለት ነው ነገር ግን ንጉሱ በሳቸው ጊዜ ከተወሰኑ ሰዎች ጋር በስልክ ሲነጋገሩ በቪዲዮ የተያዩ ነበር እንደምታዩት መኪኖቹ እጅግ እጅግ ግሩም ናቸው እንደዚህ በቆርቆሮ ታጥረው ቁጭ ማለታቸው ትንሽ ያማል ነገር ግን እንደዚሁ ተውጠው አለመቅረታቸውም ደስ ይላል እንደዚሁም እንደምታዩት ታሪካዊ መጽሐፍቶቻችን ከቅዱስ ቁራን ጀምሮ መጽሐፍ ቅዱሱ ምኑ ቀረ በቃ እና በአንድ ቤትም ታሽገው ሳናያቸው ታሪካችንን በተለይ በተለይ ከደርግ ዘመን ጀምሮ እስካሁኑ ድረስ የንጉሱ እርግጥ ነው ማንኛውም መሪ መልካምና መጥፎ ጎኖች አሉት ግን ሲወራልን የነበረው ጠቅላላ መጥፎውን ነገር ነው እንጂ እንደዚህ ውብ የሆነ ነገር ሰርተው እንዳለፉ ብዙ ብዙ ታሪክ እንዳለንና እና ይህን ታሪክ ለዓለም አሳይተን በተለይ በቱሪዝሙ መልክ ብዙ ነገር መሰብሰብ እንደምንችል እኔ ያወቅኩት ዛሬ ነው እንደውም በጣም ማመስገን ፈልገው በዚህ አጋጣሚ ምንም አይነት የፖለቲካ ልዩነት ቢኖርም ጠቅላይ ሚኒስትሩ እንዲደፍረው የታሸገን ቤት ከፍተው ህብረተሰቡ እንዲያቅ ስላደረጉ በጣም ነው ማመሰግናቸው በዚህ እንደዚሁም ከዚህም በፊት የነበሩትም ሸፍነውትም ቢሆን ሙሉ በሙሉ ባለማውደማቸውም ደርግም ሆን ይ የሚመራው የነበረው ኢህአዲግ ለነሱም ያው ቢደብቁትም አለም ማጥፋታቸው ራሱ አንድ ነገር ነውና እና እሱም መልካም ነው እንግዲህ ይሄ ቤተመንግስት መታወት ቤተመንግስት እኔ የሌለው ነገር ያለ አይመስለኝም ዶክመንተሪ በቃል ተነግሮ የሚጨረስ አይደለም በጣም ምስጋናችን ታላቅ ነው እንግዲህ ይሄ ቤተመንግስት የዮቤሎ ቤተመንግስት ተመርቆ ታሪካዊ እቃዎቹ ታሪካዊ ምስሎቹ መኪኖቹ ለህዝብ በሙዚየም መልኩ ልክ ዩኒቲ ፓርክ እንደሆነው የሚቀርቡበት ጊዜ በአንድ አመት ውስጥ እንደሚሆን ጠቅላይ ሚኒስትሩ ተናግረዋል እሰየው ነው ያድርግላቸው ብቻ በአባቶቻችን ታሪክ የበለጠ እንድንኮራ እኔ በተለይ የዚህ የቤተ መንግስቱ ተከፍቶ በአንድ ክፍል ያሁሉ ሀብት ያሁሉ ቅርስ ተቀምጦ ሳይ በጣም ነው የተሰማኝ በጣም ነው ያዘንኩት እንደዚያውም ተቀብሮ አለመቅረቱም በዛው መልኩ አስደስቶኛል ይገፋበት እንዲ መልካም ነገሮችን ለህብረተሰቡ ለዜጎች ለወጣቶች ማሳየት በጣም ትልቅ ነገር ነው ብዙ ጊዜ የኛ መሪዎች ከነሱ በፊት የነበረን ሰው አያደንቁ ነገር ግን ጠቅላይ ሚኒስትሩ በተቃራኒ ይሄን ነገር እንዲግልጽ አድርገው መልካሙን ነገር ስላሳዩ እናመሰግናለን ከስጦታዎች ሁሉ በጣም የሚገርመኝ ይሄ መቀመጫ ነው ይሄ መቀመጫ እንደምታዩት እያንዳንዱ ነገር ዲቴል በጥበብ የተሰራ ነው ከዛ አሻገር እዚህ የእንስሳት ቅርጽ አለ አይን አፍ ይታያችሁ እንደሆነ አላቅም በደንብ ይታያል ይሄ መቀመጫ ማረፊያ ነው ሰውን ተቀምጦበት እንግዲህ ቡናም ለመጠጣት ለሁሉም ነገር ይመቻል መቀመጫው ምቹ ነው ይህ ይስራ ከአንድ እንጨት የተፈለፈለ የጅማ አባጅፋር የእጅ ሙያ ነው አባጅፋር ለንጉሱ በስጦታ ያበረከቱት ስራ ነው ዛሬ ግን ጅማ ሄዳችሁ አንድ ማየት ይታችሉ አንድም ሰው በዚህ ኳሊቲ ሊሰራ የሚችል ሰው የለም ነገር ግን ክፍት ብናደርገውና እንደዚህ አይነት ኳሊቲ ኢትዮጵያ ውስጥ ሰራ ነበር ብንል ትውልድ ይማርበታል ያዘምነዋል ያሻሽላል እያደገ ይሄዳል ከቤተ መንግስቱ እንግዲህ ቀጥታ የወሰዱን ጠቅላይ ሚኒስትሩ ወደ እንጦጦ ፓርክ ነው እንጦጦ እንግዲህ በፊት የሚታወቀው በብርዱ እንጨት ለቀማ እንደዚሁም ብቻ ጫካ መሆኑና ምንም የተለየ ነገር እንዳልኖረ ነው ነገር ግን ይህ ጫካ በአምስት ወር አካባቢ ሙሉ በሙሉ በሚል ሁኔታ ይቻላል ተቀይሯል የተለያዩ ለምሳሌ ኩሪፍቱ ሪዞርት እዛ ይህን የምታዩት ቤት አሰርተዋል ለተለያዩ እንደዚህ መስራት ለሚችሉ ባለሀብቶች ቦታ ተሰጥቷቸው እየሰሩ ይገኛሉ ቃተኛም እየሰራ ነው ፍሬሽ ኮርነርም እንደዛው ጫካው በጣም ውብ በሆነ ሁኔታ እኔ መግለጽ አልችልም ሄዳችሁ እና ዶክመንተሪውን ብታዩት ደግማችሁ ደጋግማችሁ አይታችሁ ብታዩት ነው እንጂ በእንዲህ በቃላት የሚገለጽ አይደለም የፈረስ ግልቢያው ምኑ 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 እና በጣም ነው ሰርፕራይዝ ያደረገኝ በዚህ አጭር ጊዜ ይህን ያህል ነገር መስራት ከቻልን እንደ ባሌ በጣም ትላልቅ የሆኑ ፓርኮች አሉ እና ለካ የሰው ልጅ ከቆረጠ የማይሰራው ነገር እንደሌለ ነው የተማርኩት እና በጣም በጣም ደስ የሚል ፕሮጀክት ነው እና ባካችሁ ዶክመንተሩን ያላያችሁ ያያችሁትም ደግሞ ደግማችሁ ገብታችሁ ብታዩት በጣም በጣም ደስ ይለኛል መጨረሻ ላይ እንግዲህ ቤተመንግስቱ ፍለፊት እሳቸው ቤተመንግስት ፍለፊት ያለውን ይሄ አርቲፊሻል ሌክ የተሰራበትን ቦታ ነበር ያስጎበኙን እሱም እንደዚሁ ከሸራተን ፍለፊት የታጠረው የነበረው ሰፈር ማለት ነው በጣም በሚገርም ሁኔታ ቪዲዮ እንደመታያው ተቀይሯል ብቻ በዚህ አንድ አመት የሁሉ ነገር መሆኑ እጅግ እጅግ ነው የሚገርመው እንደዛ ስናልፍ ራሱ ሽታ የሚያስቸግረን ወንዝ እንዲህ ቦይ ተሰርቶለት ሲያልፍ ስናይ እንደዚሁም የተለያዩ መድረኮች ውጭ ሀገር የምንመኛቸው ውሃ ያለ መድረክ ማየታችን እንደዚሁም ሁሉም ብሔር ብሔረሰብ ሰማኒያውም ብሔር ብሔረሰብ በክብር በኢትዮጵያ ስር እንደዚህ ተቀርጾ ስናይ በጣም ነው በጣም ነው የሚያረካው እውነት ለሚቀጥሉትም ፕሮጀክቶች እንደው ልቦና ይስጣቸው ጊዜ ይስጣቸውና የተሻለ ነገር እንዲሰሩ ነው የምንመኘው እኔ እንደው ይህን ነገር ሳልነግራችሁ ማለፍ ስላልፈለግኩ ነው በጣም በጣም ስላስገረመኝ የአዲሶት ተከታታዮች ያላያችሁት አይታችሁ ያው ፖለቲካ ፖለቲካ ነው የተለያየ ድጋፍ የምንሰጣቸው የፖለቲካ ድርጅቶች አሉ እሱን ወደ ጎንትተን የተሰራው መልካምን ነገር ብናሞግስ ለሚቀጥሉ ለሚመጣው መሪ ጥሩ ነው ብዬ ስለማምን ነው እጅግ እጅግ የሚያምር ስራ ነው የተሰራው ጠቅላይ ሚኒስትሩ እንግዲህ በዚሁ እንዲቀጥሉ እና ከአዲስ አበባ ውጭ ላሉ ክፍለ ሀገሮች እንደዚህ አይነቶች ፕሮጀክቶች እንዲቀጥሉ ልማቱ እንዲፋጠን እንግዲህ እንጠይቃለን እጅግ እጅግ የሚያምር ነገር ነው አንድ ሰዓት ከምናምን ነው ዶክመንተሪው ነገር ግን ብታዩት ፍጹም አትከፉ በጣም ነው የምትደሰቱት የብዙ ኢትዮጵያውያን ሚሊየንስ የሆኑ ኢትዮጵያውያን ያስደሰተ ዶክመንተሪ ነበረ እናመሰግናለን ተሰርቶ መቀየር እንደሚቻል ስላሳዩን በአጭር ጊዜ ውስጥ ኢትዮጵያን ወደ ድሮ አቋሟ መመለስ እንደሚቻል ስላሳዩን በጣም በጣም ነው የምናመሰግነው መልካም ልደት ዛሬ ልደታቸው ነው መልካም ልደት ላለኝ በጣም የሚገርም ፕሮጀክት ነው እኔ በቃል መግለጽ አልችልም እናንተ ራሳችሁ ገብታችሁ ፋናም ላይ ኢቢሲም ላይ የተለያዩ ዋልታም ላይ አለ ፌስቡክ ፔዛቸው ላይ ማየት ትችላላችሁ ማለት ነው አስተያየታችሁን ስጡን እንወያይበት አዲስ ነን በያላችሁበት መልካም ሆኖ ልመኛለው አመሰግናለሁ ጊዜ ስታችሁ ስላዳመጣችኝ በሌላ ፕሮግራም እስከማገኛቸው ድረስ ጤና ያስጠናኝ